ሲጋት ከጥንቱ በልጅነት ጥንጣት ሰጠና ቤቱ ሊቀ መዘምራን ጌታቸው ብርሃኑ እባላለሁ። በባህር ዳር የቅዱስ ያሬድ መንፈሳዊ የበገና ማሰልጠኛ ተቋም ባለቤትና መምህር። ትምህርት ቤቱ በ2008 ዓመተ ምህረት ተጀምሯል። ሁሉም ማህበረሰብ ነው የሚማሩት። ከህፃናት ጀምሮ እስከ አዋቂዎች ድረስ ፍላጎቱ አላቸው፣ መረጃው ያላቸው ሰዎች፣ በተለይ መረጃው ከደረሳቸው የበገና ምንነት፣ ሀሳቡ፣ ትርጉሙ፣ ጥቅሙ የገባቸው ይህን አገልግሎት ያገኛሉ። መረጃውም ያገኙትም ከተማሪዎች ነው። እኛ ካልነው በላይ የተማሩት ተማሪዎች የበገናውን ምንነት ሲያውቁ ለሌሎች ቤተሰቦቻቸው ያስተዋውቃሉ። እነዛ ደግሞ ይመጣሉ፣ እነዛ ደግሞ ነገር ለሌሎች ያስተዋውቃሉ። እንዲህ እያለ ሰፍቷል። ግን የሰራሁት ማስታወቂያ የመጀመሪያ ዓመትና ሁለተኛ ዓመት ብቻ ነበር። ከዛ ላይ ግን ማስታወቂያ የሚሰራው ራሱ ተማሪው ነው። ከህፃናት ጀምሮ እስከ ትልቅ በትምህርት ደረጃ ራሱ እስከ ፕሮፌሰርነት ድረስ ያሉት ትልቅ ሰዎች፣ እንዲያውም አንዳንዶች ይቆጫሉ። ህፃናቱና ወጣቱ አይቆጨው፣ ብዙ የሚያውቁት ነገር ስለሌላቸው። ከፍተኛ የትምህርት ተቋም ላይ ያሉት እና ብዙ አዋቂ ነው የሚሉት ትልቅ ሰዎች ግን ይህን ነገር ሳያውቁት ሲቀሩና እንዳዲስ ሲያውቁት ይህን ሳናውቅ በመኖራችን ብለው በራሳቸው ተቆጭተው፣ እንዲያውም አንዳንዶች ሰው ሳያውቅ እንዴት ይሞታል ብለው እስከ መናገር ደርሰዋል። እንዴት ሳናውቅ እንሞታለን? ምክንያቱም በገና ሲባል በገናን ብቻ አይደለም፣ ከበገና በስተጀርባ ያለው ታሪካችን፣ ሰማያዊው ጉዳይ፣ ምድራዊው ጉዳይ፣ የኢትዮጵያ ታሪክ፣ የግዕዝ ቋንቋ ጉዳያችን፣ ፊደላችን 666 የሚባለው ጉዳይ፣ ከዚህ ጋር ታዩ እጅግ ሰፊ ጥልቅ ነገር ነው ያለው። ሰው ሁሉ ይህን አውቁ በገናን እስካልተማረው ድረስ ይህን አውቁትም። ለምን በሌላ ተቋም ይሄ ትምህርት ስለማይሰጥ የለም። በቤተክርስቲያን ላይ የሚሰጥ አለ፣ ግን ቤተክርስቲያን የሚሰጠው ዜማው፣ ሌላው ጉዳይ እንጂ በገና ማሰልጠኛ ተቋሙ ራሱን የቻለ ስለሌለ በቤተክርስቲያኒቱ ትምህርት ውስጥ አለ እኮ በተለያዩ መጽሐፍት ላይ አሉ። ነገር ግን ስራዬ ተብሎ ይሄ ደግሞ በእንደዚህ እንዳንድ ጉባኤ ማስመስከሪያ ቤት ተብሎ ተሰጥቶ ስለማይታወቅ ትምህርቱ አዲስ ነው። የመጀመሪያው ብፁዕ አባታችን አቡነ አብርሃም ይህን ጉዳይ መረጃ ኖሯቸው ሀገረ ስብከቱም ፈቅደው ለአድባራቱም ድጋፍ እንዲደረግ መልእክት አስተላለፉ። የአድባራቱ የባህር ዳር ሀገረ ስብከት የቤተክርስቲያን አስተዳዳሪዎችም ይህን ማስታወቂያ እንዲያስተላልፉ ሲነገሩ በቅንነት ተመልክተውት፣ እንዲሁም የጠፋው ነገር መጣልን ብለው በደስታ ተቀብለው ምዕመናን በመቀስቀስ ከፍተኛው ስራ ስለተወጡ በመንግስት መስሪያ ቤቶች ላይም በተለይ ሚዲያዎቹ ደግሞ መጠው ኢንተርቪው ማድረግና በማስተዋወቅ ከፍተኛውን ስራ ተወጥተዋል እና ሁሉም አጋዥ፣ ሁሉም ደጋፊ ነበር። ምከት ብርቅ ነው። በዚህ በባህር ዳር ብቻ አይደለም፣ በአማራ ክልል በሙሉ የመጀመሪያው ስለሆነ ብርቅ ነበር እና ሁሉም እንደ እንትን ነበር የሚመለከተው። በቃ አዲስ ነገር ስለነበር እና የገጠመኝ ፈተና የለም። 666 ጋር የሚያገናኘው በራእየ ዮሐንስ መጽሐፍ ላይ የትንቢት መጽሐፍ የአዲስ ኪዳን የመጨረሻው መጽሐፍ ነው። በመጽሐፍ ቅዱስ ታሪክ ውስጥ ራእየ ዮሐንስ ምዕራፍ 15 ቁጥር 2 ጀምሮ አየሁም ይልና በእሳት ብርጭቆ ምንድን ነው? በእሳት የተቀላቀለውን የብርጭቆ ባህር የሚመስል አየሁ ይላል። ከዛ ተርፎ የሚመጡትንም ምዕመናን ያይና ቀጥሎ ለአውሬውና ለምስሉ ለቁጥሩም ያልሰገዱ ወይም ደግሞ ድል ነስተው የነበሩ እግዚአብሔርን በገና ይዘው በብርጭቆ ባህር ላይ ሲቆሙ አየሁ ይላል። ከዛ ቀጥሎ ደግሞ የምስጋናውን ያመጣና የሚደረደውን የምስጋና ቃል ያመጣና የሚዘመረውን ዝማሬ እየዘመሩ የሙሴን ምስጋና የእግዚአብሔርን ባሪያ የሙሴን ምስጋና እንዲህ እያሉ ይዘምራሉ እና ዝማሬው እዛ ላይ ያስቀምጠዋል። እዚህ ላይ የምናየው ምንድን ነው? ለአውሬው ይለዋል። አውሬው የምንለው በግዕዙ መጽሐፍ ጻራዊ የምንለው ነው። ለምስሉ ይላል። ምስሉ ያው እንግዲህ በግልጽ ቋንቋ ነገርና ከኢትዮጵያ ባንዲራ ላይ ያለው ይሄ ኮከቡ ማለት አምስት ጨረር ያለው ኮከብ ማለት ነው። ምልክት የሚጠቀሙት የኢሉሚናቲ ምልክት የምንለው እሱ ነው። የእኛ ማን ባንለውም እስራኤል ወይም የዳዊት ኮከብ በእርግጥ የእኛ ማለት እንችላለን። ምክንያቱም በፊት በብሉይ ኪዳን ላይ ከዳዊት
ከሚዘምርበት በገና ላይ እዚህ ላይ የነበረው ዝሬ የነበረው ምስሉ ስድስቱ ኮከብ ነው። አሁን ግን እዚህ ጋር የተቀመጠው መስቀል ነው በአዲስ ኪዳን። ስለዚህ ያ ስድስት ጨረር ወይም ኮከብ የዳዊት ኮከብ ነው። ይህንን እስራኤል አሁን የምትጠቀምበት ባንዲራዋ ላይ ምልክቷ ላይ አልተወችውም። በሰማያዊ ምድብ ላይ ያ የስድስት ጨረር ያለውን ኮከብ ትጠቀማለች። እና ይሄን ምልክቱ ነው። ቁጥሩ ደግሞ 666 እንደሆነ ወደ ዮሐንስ ምዕራፍ 13 ጀምረን ስናነብ የምናገኘው ነው። ጥበብ በዚህ አለ። የአውሬውንም ቁጥር ይቁጠረው፣ ቁጥሩም የስሙም ቁጥር 666 ለ666 ሁሉም ሰው መረጃ አለው። ሁሉም ይሄን ሲያወራው ስለሚውል እዚህ ሰፊ ትንታኔ መስጠት አያስፈልግም። ግን ከበገናው ጋር የሚያገናኘው ነገር ምንድን ነው? አውሬውን ያልተቀበለ ማለት ነው፣ ድል የነሳ 666 ድል የነሳ ኢሉሚናቲ ምልክትን ያልተቀበለ ምስሉንም ያልተቀበለ የእግዚአብሔርን በገና ይዘው በብርጭቆ ባህር ላይ ሲቆሙ አየህ ይላል። ከዛ ላይ ምስጋና ይጀምራሉ። ይህም ያመለክተው በእኔ አቅም ይህ አይተረጎምም፣ እንኳን በእኔ የመጽሐፍቱ ትርጓሜ ራእይ ዮሐንስን መተርጎም መተንተን አይቻልም። ልክ ጊዜው ሲተረጉመው በወቅቱ የሚደርሱት ሰዎች በህይወት ሲተረጉም ያዩታል እንጂ እንዲህ ነው እንዲህ ነው ብሎ መተርጎም ከባድ ነው። ምክንያቱም ራእይ ነው፣ ልክ ህልም እንደ መፍታት ማለት ነው። ይህን ያህል ከባድ ነው እና ሊቃውንቱም በዚህ ላይ የተተረጎማል እኮ የተጻፈ። ያም ሆኖ ግን አሁንም የራእዩን መጽሐፍ ምን ያህል ረቂቅነት እንደሆነ ተርጉሞ አትቶ ነው የሚያልፉት። አይደፈርም፣ ማይደፈር መጽሐፍ ነው እና የቤተክርስቲያናችን ሊቃውንት ግን በዛ ላይ እስከ ቤተክርስቲያን ያስተማረቻቸውን ትምህርት የቆየውን ትምህርት እየተነተነች እያስተማረች ትቀጥላለች። ከዛ ቀንጨብ ብላ የተወሰደችን ነው እኔ የምናገራት እዛ የተጻፈው እና የባሪያውን የሙሴን ምስጋና የሚለው ሙሴ የኤርትራን ባህር ከተሻገሩ በኋላ ዘሰኝ ዞ ከተሻገረ በኋላ አመስግነዋል። ያን ምስጋና ነው በገና ይዘን የምናመሰግነው። መቼ የኤርትራን ባህር እንደተሻገረ። የኤርትራ ባህር የመዓት ምልክት ነው። የፈርዖን አገዛዝ የጥንቱን የዲያብሎስን አገዛዝ የሚያመለክት ነው። ይህን ዓለም በዛ የመስለውና ከዚህ ዓለም አልፈን ወደ ሰማዩ ዓለም ስንሻገር በሰማይ ላይ ድል ነስተን ክርስቲያኖች የእግዚአብሔርን በገና ይዘን እንደምናመሰግን ስለሚያመለክት እዛ ላይ ድል ነስተው የነበሩ ይላል። ለአውሬውና ለምስሉ ለስሙም ቁጥር ድል ነስተው የነበሩ የእግዚአብሔርን በገና ይዘው በብርጭቆ ባህር ላይ ሲቆሙ አየሁ ይላል እና ለዛ ነው ከዛ 666 ምንድን ነው ብለን ወደኋላ ተመልሰን እንተረጉመዋለን። ጸራዊ የሚለው ቃል የስሙ ቁጥር 666 ነው። እንዴት ነው የሚመጣው? እንግዲህ ይህንን ከሀ እስከ ፈ ፊደሎች መጻፍ ይኖርብናል። ሁለት ፀ፣ ሁለት ሰ፣ ሁለት አ፣ አራት ሀ አለን። በግዕዙ ሶስት ሀ ነው ያለን። በግዕዙ ፊደል ሶስት ሀ ሲኖረን ሁለት አ፣ ሁለት ፀ፣ ሁለት ሰ አለን። እነዚህ ሁሉ ትርጓሜ አላቸው። ሲጻፉ እያንዳንዳቸው ፊደልም ትርጉም አላቸው፣ ቁጥርም አላቸው፣ መለያ ኮድ አላቸው፣ መለያ ምልክት እነዛ ፊደሎቻችን። በዚህ መሰረት ጸራዊ የሚለው ጽሑፍ ፀ 600 ነው። በተለምዶ ፀሐዩ ፀ የምንለው ጸሎቱ ፀ አይደለም። ጸሎቱ ፀ ቁጥሩ 500 ነው። ፀሐዩ ፀ ግን ቁጥሩ 600 ነው። ፀራ ረ 6 ነው። ሀ ለ ሀ መ ሰ ረ ስንል 6 ነው። ወ 60 ነው። ይህንን ስንደምረው 666 ይመጣል። ይህ የመጽሐፍ ቅዱስ ትርጉም ህይወት አግኝቶ የሚተረጉመው በእኛ የግዕዝ ቋንቋ ፊደል ነው። ከሀ እስከ ተባሉ ፊደላት ወይም በአበገደው በዛ ደግሞ መርመያዋ ኦስ ይባላል። 666 በአለፍ ቤት አለፍ ቤት ጋሜል ዳሌት ሄዋው ዘቢል እስከ ታው የምንቆጥረው 22 የግዕዝ አሌፋት መዝሙረ ዳዊት 118 ላይ ያለው ተረፈ ኤርሚያስ ላይም አለ እና በዛ ምክንያቱ በገናን ከ666 ጋር የሚያገናኘው ድል ስንነሳ በገናን ይዘን እንነሳለን። ስለዚህ 666 ደግሞ ምንድን ነው ብለን ወጋር ደግሞ 666 እንተረጉመዋለን። የዓለሙን የጥፋት ምልክት የአውሬውን አሁን ዓለም እያመለቀ ያለበትን ያው ሁሉ እዚህ ጉዳይ ላይ መረጃ ስላለው እንዲህ ነው ብለን መንገድ ለቀባሪ እንደማርዳት ነው። ሁሉ መረጃ ስላለው በአብይ ጾም ላይ ያለውን ግንኙነት ደግሞ ሁለተኛው ክፍለ ስናይ ምንድን ይሄ ወደኋላ መለስ ብለን የአፄ ኃይለ ሥላሴ ዘመን እናስታውሳለን። የአሁኑ ትውልድ ያን አጋጣሚ የለው አልሰማምም። ያኛውን ግን የኛ አባቶች ቀደም ያሉት በተለይ በእድሜያቸው ገፋ ያሉት 50ዎቹ 60ዎቹ ያሉት ሰዎች እንደሚሰጡ መረጃ
በአጼ ኃይለ ሥላሴ ጊዜ ያው ቴክኖሎጂው ትንሽ ጀመር እያለ ነበርና ሬዲዮ ጣቢያ ነበር። በዛ ዘመን በአብይ ጾም ጊዜ ሙዚቃ አይለቀቅም፣ ሬዲዮ ጣቢያው ጭምር አብሮ ይጾማል። ምንዋር ከምነኝ ጾም ግን እንደኛ ስጋ ቅቤ በልቶ አይደለም፣ ከዘፈን ይጾማል እና ዘፈን አይተላለፍም በዛ ሬዲዮ ጣቢያ። እኔ አልሰማሁም፣ የነበሩትን የነገሩኝ ነው። እነ መጋቢ ስርዓት አለም ዋጋን ጠይቄ የተረዳሁት ነው ከቀደሙት አባቶቻችን። እንዲሁም ደግሞ ተቀርጾ አልነበረም በዛን ጊዜ የሚቀርበው። በዛን ሰዓት ከሚያቀሩት አንዱ ዋነኛው አንጋፋው መጋቢ ስርዓት አለም ዋጋ ናቸው፣ ዛሬም በህይወት አሉ። እና ሂደው ላይቭ ነው የሚያቀርቡ፣ በገናው ይዘው ሄደው እዛው ሬዲዮ ጣቢያው ላይ በቀጥታ ያቀርባል። እና በዛን ጊዜ እንደ ተቀርጾ ሳይሆን የሚቀርበው እየቀጥታ እየሄዱ ነበር የሚያቀርቡት። እና በአብይ ጾም ጊዜ ዘፈን አይለቀቅም። ዜናዎች፣ ሌሎች ማስታወቂያዎች፣ መልእክቶች ከተላለፉ በኋላ በጣም በሚዲያው የሚተላለፈው በገና ነው። እና ልክ ሌላ ጊዜ እኮ ይቀርባል፣ ግን እንደዛኛው ቀን በስቶ አይቀርብም። በሌላ ጊዜ ግን ሙዚቃ ነው፣ ዘፈን ነው፣ ሌላው ነገር የሚተላለፈው። ስለዚህ በአብይ ጾም ጊዜ በገና ስለሚተላለፍ ይሄ በኢትዮጵያ ታሪክ ላይ ከባድ ተጽዕኖ አሳድሯል። እና ሰው ሁሉ ልክ አሁን ጾም ሲመጣ ሰው በገና ያስባል። በሌላው ጊዜ በገና ይደረደርም ማለት አይደለም። ምክንያቱም የስሙ ትርጓሜ በገና የሚለው ቃል አማርኛ ነው፣ ግዕዙ መዝሙር ነው። መዝሙር የሚለው ቃል መዝሙር ስም ነው። በቋንቋ ስነ መዋቅር ውስጥ ስንመጣ ወይም ሰዋስው ስንመጣ መዝሙር የሚለው ስም ደግሞ ዘመረ ከሚለው ግስ የመጣ ነው። ዘመረ አመሰገነ፣ ቀደሰ፣ ባረከ ነው። ስለዚህ መዝሙር ማለት በገና ማለት በአጭር ቃል ማመስገን ማለት ነው። እና እግዚአብሔር የምናመሰግነው በጾም ጊዜ ብቻ ነው አይደለም፣ ሁልጊዜም እናመሰግነው። ስለዚህ በገና በጾም ጊዜ ብቻ አይደለም የሚደረደረው። ያ ተጽዕኖ ስላሳደረብህ ግን በገናን በምን ጊዜ ብቻ እናስባለን? በጾም ጊዜ እናስባለን እንጂ በፍስክ ጊዜም በገና ይደረደር። እንዲያውም በራእየ ዮሐንስ ላይ ምዕራፍ 5:8 ላይ ሰፊ ታሪክ አለ። ከቁጥር 1 ጀምሮ በገና በልዩነት በኪሩቤልና በሱራፌል የተደረደረው በጌታ ትንሣኤ ቀን ነው። እዛ ላይ የሚያመላክት ታሪክ ስላለው መጽሐፉን በወሰደ ጊዜ አራቱ እንስሶችና 24ቱ ካህናት በበጉ ፊት ወደቁ ይላል። በጉ የተባለው መድኃኔዓለም ክርስቶስ ነው፣ ለስም አጠራሩ ምስጋና ይሁንና በበጉ ፊት ወደቁ ይላል። እያንዳንዳቸውም በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። ከዛ በኋላ በገናን ይዞ ምስጋና ይጀምራሉ፣ ድርደራ ይጀምራሉ። ምስጋና ይገባሃል፣ ተገድለሃልና ከአሕዛብም ከነገድም ከቋንቋም ሁሉ ድል ነስተሃልና እያሉ ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ምስጋና ያቀርባሉ። በምን? በበገና። ያ ቀን የጌታ የትንሣኤ ቀን ነው እና በልዩነት እንደ በፍስኩም በትንሣኤውም እንኳ በገና መላእክት ፈሰኩ አይባልም። በልዩነት በሰማያውያን መላእክት እንኳ በገና የተደረደረው በትንሣኤ ቀን ነው እንጂ በጾሙን አስታከው አይደለም። እኛ ምድራውያን ሰዎች ግን በጾም ጊዜ በብዛት ይደረደራል፣ ጥሩ ነው። በሌላ ጊዜም ደግሞ አሁንም አብዝተን መደርደር አለብን እንጂ ከምስጋና አናቋረጥም። ያ የሬዲዮ ጣቢያ ተጽዕኖ ስላሳደረ ግን ህዝቡም ይህን መረጃ በአንድም በሌላም ትርጉም ስለደረሰው ምን ያስባል? ጾም ሲመጣ በገና ትዝ ይለዋል። በገና ለምንድን ነው እንደዛም የሚያዋዱ የሚስማማውም? ወረብ ወይም ከበሮ ከበሮ ጋር ከሌሎች የዜማ መሳሪያዎች ጋር በገና አይደረደርም። አንዳንዶቹ ይቀላቀሉታል። እንደ መጋቢ ስርዓት አለሙ አስተምሮ ግን ስተፍ ነው። በገና የብቻ መሳሪያ ነው የሚሉት እሳቸው ደግሞ በትውፊት የተቀበሉት ሲወርድ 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 የመጣውን መልእክት ይዘው ማለት ነው። እና አይወረብበትም። የወረብ መዝሙር የደስታ መዝሙሮች አይዘመሩበትም። በገና የምንደርድረው ቀስ ብለን በንስሐ ስለሆነ ከወቅቱ ጋር እጅግ በጣም ነፍስንም ይመስጣል፣ ይገዛል። ለምንድን ነው አሁንም የተሳሳተ መረጃ እንዳንይዝ ነው። በገናን በጾም ጊዜ ብቻ እንዳናስበው ለማለት ፈልጌ ነው። በጾም ብቻ እንዳናስበው፣ ምክንያቱም ሰው አሁንም በጾም ጊዜ ብቻ ነው እያሰበው ያለው። አሁን ሚዲያዎችን በጾም ጊዜ ብቻ ይመጡና ኢንተርቪው ያደርጉናል። ለምን? ለምን በትንሣኤ አይመጡ? ለምን በልደት አይመጡ? በሌላው ጊዜ መጣት አለባቸው እንጂ ጾም። ያ ማለት እኮ እግዚአብሔር የሚመሰገነው እኛም ንስሐ የምንገባው ወይም የምናለቅሰው ከእግዚአብሔር የምንታረቀው ጾምን ጠብቀን ነው ማለት አይደለም። በሌላው ጊዜም ቢሆን ንስሐ ያስፈልገናል። በሌላው ጊዜ ምክንያቱም ኃጢአት እንሰራለን ሰዎች ነን። ጾምን ጠብቀን ሳይሆን በፍስኩም ጊዜም ቢሆን ምናልባት ቀኑን ላይኖረው ይችላል። በፍስክ ጊዜ ቢሆንም ግን እግዚአብሔርን ለማመስገን ግን አንገደብም።
በፍስኩም ዜን ልንቀጥል ይገባል እና በዚህኛው ጊዜ በስቶ ያኛው ተጽዕኖ ስላሳደረው ቅድም እንዳልኩት በጾም ጊዜ በገና የምናስበው መዝሙራቱም በሌላው ጊዜ በፍስኩ ጊዜ ወረቦችን ቸብችቦ መዝሙራትን እንዘምራለን። በዚህኛው ጊዜ ከበሮ ራሱ አይመታም። በቤተክርስቲያናችን በአብይ ጾም ከበሮ አይመታም ሙሉ ጊዜ። በእርግጥ በገና ብቻ አይደለም፣ መሰንቆም አይፈቀድም። ለዘፈን አልዋለም፣ ዋሽንትም አይፈቀድለትም። ጥንቱን መሰንቆ የቤተክርስቲያናችን መሳሪያ ነው። ጠጅ ቤት ገብቶ ቀረ፣ በዛው እኛን ያስገባ ነው ያስወጣው ጠፋ፣ በዛው ቀረ። ዋሽንትም ዋሽንት አራት ቀዳዳ ነው ያለው፣ የአራት ወንጌላውያን ምሳሌ ነው፣ የቤተክርስቲያናችን መሳሪያ ነው። እሱም ጠጅ ቤት ገባ፣ ማን ያውጣው? ያስገባ ነው እኛንን፣ በዛው ቀልጦ ቀረ። መሰንቆ የሃይማኖት ምሳሌ ነው። መሰንቆን አይተነው ከሆነ መስቀል ነው፣ እንዳለ መስቀል ነው ሙሉ በሙሉ። እሱን ማስገብተ ነው ቀረ፣ በየት ይውጣ? አሁን እነዚህ የሙዚቃ መሳሪያዎች ነው፣ ግን አይደለም፣ ከመጀመሪያ የመዝሙር መሳሪያዎች ናቸው። በገናንም ታግለውታል። ወደ ጠጅ ቤት ለመውሰድ ወደ ሌላው ዘፈን ቤት ለመውሰድ ተሞክሮ ነበረ፣ ግን በገና ገና ሲደርድር ድምፁ ሲሰሙት ይደነግጣል ሰው። ከቱም በገናን የሚያስበው በሌላ በሙዚቃ መሳሪያ ሰምተውት ስለማያውቁ ደንገጥ ይላሉ። ይሄ ልዩ ጸጋም ይፈልጋል። በገና ለመደርደር የኪሩቤልና ሱራፌል የሰማይ መላእክት የሚሰጉት ይልቁም ታላቁ አባት ቅዱስ ሊቀ መዘምራን የሚዘምርበት የቅዱስ ያሬድ ይቅርታ የቅዱስ ዳዊት መሳሪያ ነው። ዛሬም በሰማይ የሚያመሰግንበት ነው አለ። በግልጽ በመጽሐፍ ተጽፏል። ቅዱስ ዳዊት ዛሬም በበገና እንዴት እንደሚያመሰግን ብዙ መጽሐፍ ብዙ ማስረጃ ማቅረብ እንችላለን። እና እነዛ ይሄም ሞክረውት አልሆን ሲል ራሱን አስከብሮ ቀርቷል። እነዛኞች እንግዲህ የሚያግዛቸውም ጠፋ መሰል። ለመማርም ቀላል ናቸው። ዋሽንት፣ መሰንቆ፣ ክራር ለመማር ቀላል ስለሆኑ ሰው በቀላሉ ተዋህዷቸው በቀላሉ ይዟቸው ይሄዳል። በነዛ መሳሪያዎች ደግሞ ዘፈን እንትን ምንድን ነው ይሄ ጀግኖችን ለማነቃቃት በጦርነት ጊዜ በስራም ጊዜ በሁሉ ጊዜ መሳሪያዎችም ቀላል ናቸው። ከቦታ ቦታ ይዞ ለመንቀሳቀስም ዋሽንትም፣ መሰንቆም፣ ክራርም ቀላል ናቸው። ይሄኛው ብዙም አይመችም ስላልተመቻቸው አስቀርተውታል። አንዳንዶች አሁን እየዘፈኑበት ነው። በበገና በበገና የዘፈኑ ሰዎች አይቻለሁ። እንደዛ እንደ በእርግጥ እሱ ሃይማኖቱ የኦርቶዶክስ ተዋህዶ ሃይማኖት ተከታይ ስላልሆነ እንዲያው ለማበላሸት የገባ ይመስላል። ብዙ ሰዎችም አስተያየት ሰጥተውት እንዲያው ትንሽ ጥፊ አቅምሰውታል፣ የቃል ጥፊ። ከዛ ኋላ ደግሜም አላየሁትም እኔ ምናለት ወይ ስላላየሁት ሊሆን ይችላል ወይ እሱ ተገስጾ አቁሞታል። ትልቅ ነውር ነው፣ ብልግናም ነው፣ አይጠቀምበትም። ምናልባት እሱ ተመልካች አግኝቶ ቢዝነስ ገንዘብ ሊያገኝ ይችል ይሆናል፣ ግን ይሄ ቅስፈት ነው፣ ቅስፈት ነው። በዚህ አይዘመርም። እንኳንስ በበገና ልንዘምርበት ይቅርና እኛ ራሳችን ልንዘፍንበት ይቅርና እኛ እኮ ለዘፈን የተከለከልን አይደለም። በገናው እኛም እንድንዘፍን አልተፈቀደም አይደለም። ለዓለማዊ ጨዋታ፣ ለዓለማዊ ዘፈን በሰርግ ቦታ እንኳ ሂደን መንፈሳዊ ሰርግ የሚሆን ፍትሐ ነገሥታችን ያስቀምጠዋል። ክርስቲያን ሆኖ ወደ ሰርግ ቦታ ሂዶ በእግራቸው እያሸበሸቡ በእጃቸው እያጨበጨቡ አይዝፈኑ ብሎ ፍትሐ ነገሥት አስቀምጦታል። ክርስቲያን ከሆነ እስከዚህ ድረስ ነው። አይደለም በገና እኛ እንኳ ያው የተከለከለ ለምን የስላሴ ማደሪያ ነው እና የተከለከለ ነው እና እሱ እንደዛ አድርጓል። ሌሎችም ይሞክሩ አሉ። እንግዲህ ስላልተዋህዳቸው እስካሁን ራሱን አስከብሮ ቆይቷል በገና። በዚህም እግዚአብሔር ይመስገን ወደፊትም ራሱን ጠብቆ እንዲሄድ እመኛለሁ። ሴቶች ሳይሆን ሁሉም ሰው እዚህ ጋር የሚስተናገደው እንደ ሃይማኖት ተቋም ነው። በቃ ይሄ ሃይማኖታዊ ተቋም ለሴቶች አይደለም፣ ለወንዶች። ወንዱም ሆኖ በገና ለመደርደር ሲመጣ ጸጉሩን አንጨብሮ ገና ሲመዘገብ እናግረዋለን፣ አስተካክል ጸጉርን። የሚያፍተለትመን የለም። ይሄ ጠባብ ሱሪ አድርጎ መምጣት አንፈቅድም። ይሄ ወንድ ስለሆንኩኝ ነጠላ ሳለብስ በገና እነካለሁ አይችልም። ገና ሲመዘገብ ነጠላ ያዘጋጃል። የነጠላ ማስቀመጫ ቦታዎች አሉን፣ ራሳቸውን የቻሉ መለስተኛ ቁም ሳጥኖች አሉን። በፌስታል አድርገው ያስቀምጣሉ። ትምህርታቸውን ከጨርሱ በኋላ በፌስታል አስቀምጠው ይሄዳሉ። ያቺ ትንሿ ቁም ሳጥን ለወንዶች ነጠላ ማስቀመጫ ናት። ልኬዛቸው ሁለት ሶስት አሉን፣ በዛ ያስቀምጣሉ። ሴቶቹ ግን ተላብሰው ይመጣሉ፣ ተላብሰው ይሄዳሉ። በቃ ለሴቶቹ ያምርባቸዋል፣ ነጠላ ውበታቸው ነው። ለወንዶች ግን ነጠላ ሳይለብሱ በገና መንካት ራሱ አይችሉም። እና ስርዓቱ በጸሎት እንጀምራለን።
በጸሎት እንጨርሳለን። ይህ ቦታ ልዩነት ካልሆነ በስተቀር ቤተክርስቲያኒቱ ለዚህ የተዘጋጀ አዳራሽ ወይም ቦታ ስለሌላት ወጣ ብለን ተከራየን እንጂ እዚህ ጋር የሚከናወኑ ስርዓት 100% ሃይማኖታዊ ስርዓት። አርብ አርብ ውዳሴ ማርያም ጸሎት እዚህ ተማሪዎች እናደርሳለን። የቅዱሳኑን ታሪክ እንማራለን። የበገናው ታሪክ ተምረነው ስለማያልቅ እጅግ ብዙ ጥልቅ የሆነ ነገር ስላለው አርብ አርብም በ11 የቅዱስ ያሬድ ለምን ተቋሙ በቅዱስ ያሬድ ስም ስለተሰየመ እሱን እናስባለን። በ11 አቡነ ሐራና ቅዱስ ያሬድን ጽፏቸውን እንጠጣለን። በ26 ደግሞ የታላቁን ቅዱስ አባት የአቡነ ሐብተ ማርያም ልዩ ቃል ኪዳን ስላለው እሱን ደግሞ በ26 እናስባለን። በየሁለት ሳምንቱ ልዩ መርሃ ግብር ተዘጋጅቶ የቤተክርስቲያኑ መምህራን መጥተው ትምህርተ ወንጌል ይሰጡናል። አርብ አርብ ደግሞ ውዳሴ ማርያም መንደሰን የቅዱሳኑን ታሪክ አዘከረን ቅዱሳኑ የሳምንቱን ቅዱሳን አስተዋውቀን ፕሮግራሙ እንጨርሳለን። ስለዚህ ይህንን ቤተክርስቲያኑ ለማድረግ ከቤተክርስቲያኑ አገልግሎት ጋር ይጋጫል። ለምሳሌ አብዛኛው የሚማረው ሰው ከ11:30 በኋላ ነው ከስራ ተመልሶ። ከ11:30 በኋላ እኛ ቤተክርስቲያን ሄደን በገና እንማር ብለን ብንል፣ ምክንያቱም በየቤተክርስቲያኑ የ11:30 ላይ የምህላ ጸሎት አለ፣ ትምህርተ ወንጌል አለ፣ ከሰርክ ጉባኤ ጋር ይጋጫል። በገና ደግሞ ጸጥታን ይፈልጋል፣ ከዛኛው አገልግሎት ጋር አይስማማም። ለዛ ነው ትንሽ ሳንርቅም ሳንቀርብም በማዕከላዊ ርቀት ይህን ቦታ እንዲሁ ራሱ ቅዱስ ጊዮርጊስ አዘጋጅቶን አጎራብቶ እዚህ ያስቀመጠን አቢሲኒያ ባንክን እግዚአብሔር ይህን ቦታ መቻችቶ የጠበቅን እና ይሄኛው አገልግሎት ለፈቃድ እግዚአብሔር ያለበት ነው ብዬ አምናለሁ። እና የሚከናወነው ስርዓት ደግሞ ሃይማኖታዊ ስርዓት ነው። እንደየሰውየው ፍጥነት ሆኖ እኛ በመደበኛነት መሰረታዊ እውቀቶች ለመስጠት ያስቀመጥነው 120 ሰዓት ነው። ከሰኞ እስከ ዓርብ ነው ትምህርት የሚሰጠው። ከ11:30 እስከ 12:30 አንዳንድ ሰዓት እንሰጣለን ቲዮሪውን ጨምሮ። አንዳንዶች ጊዜ ኑሯቸው በግላቸው መጥተው የሚደረድሩ ካሉ ጣታቸው ከፍታቱ ተሎ ወደ ቅኝት ይገባሉ፣ ተሎ ይዋዳቸዋል፣ ጊዜ ሳይፈጅባቸው። ድምፅ እንደ የጸጋ ጉዳይ ነው። አሁን ስዘምር ድምፅ የለኝም ከሌሎች አንጻር፣ ሌሎች የተሻለ ድምፅ አላቸው። ግን እግዚአብሔር የእኛን ስብዕና የእኛን የውስጥ ንጽህና የውስጣችን ድምፅ እንጂ የላዩን ድምፅ አይደለም። ይሄ ጥሩ ድምፅ ያለው ሰው ምናልባት እንዲያው ድምፅ ያማራልኝ ብሎ ካሴት አውጥቶ ለገበያ ሊሆነው ይችላል። ለእግዚአብሔር ካላዋለው ያም ሊጠፋበት ይችላል። ማንኛውም ሰው የራሱ ድምፅ አለው የተሰጠው። በዛ ድምፅ እግዚአብሔር ማመስገን ይችላል። እግዚአብሔር አንተ ቆንጆ ድምፅ አለህ ና፣ አንቺ ድምፅ የለሽም ዘራይ አይል፣ በገናም ይህን አይጋብዝም። ባለን ድምፅ በተሰጠን ድምፅ እናመሰግናለን። እስትንፋስ ያለው ሁሉ ስለ እያንዳንዱ እስትንፋስ አለ እስትንፋስ ያለው እግዚአብሔር ያመስገን ነው። እጽዋትም ብርሃንም ጨለማም እንኳ ያመሰግናሉ፣ በመዝሙር 148 ላይ እንደተጻፈ ያመሰግናሉ። ስለዚህ ድምፅ ግዴታ አይደለም። ካለን ጥሩ ማራኪ ድምፅ ምንድን ነው ይሄ ውበት የሆነ ምንድን ከለር ነው የሚባለው፣ ከለራዊ የሆነ ከሰው ጆሮ ላይ እዚህ ጋር የሚስረቀረቅ ድምፅ በተፈጥሮ ያላቸው ሰዎች አሉ የተሰጣቸው። እነሱ ካሉ ደግሞ እነሱ ያመሰግናሉ። ሁሉም ሰው ደግሞ ያ የለውም ከሌለው እነዚያን መሰረታዊ ድምፆች ግን ላላላላላላላላላ ምትለው የሚያቅተው የለም። በዚህ የተነሳ ሁሉም ይችላሉ። እንደ ደግሞ ይሄኛው በህብረ ደግሞ ስለምናመሰግን ልዩ የሁላችን ድምፅ ሲዋሃድ የራሱ የሆነ ጣዕም አለው፣ የራሱ የሆነ ምስጋና አለው። በግል ስናመሰግን ደግሞ ለራሳችን ተመስጦ ከመጣልን የምናመሰግነው እግዚአብሔርን ስለሆነ እግዚአብሔር ድምፅ መርጦ አይደለም የሚሰማው፣ የሚፈልገው እሱ የእኛን ማንነት ነው፣ ውስጣዊ ማንነት ነው። እና ድምፅ ግዴታ አይደለም። እንዲያውም አንዳንድ ወላጆች ትንሽ ቀረጥ የሚሉ ልጆቻቸውን የሚረብሻቸውን ወይም አንዳንድ ሰዎች በግላቸው ዝም ብለው ማይረጋጉ ሰዎች አሉ። ይህንን በገና እኮ ለዚህ ሳይጠቅም አይቀርም ብለው ይመጣሉ። በገናው ልክ ገና ስንጀምር ወሬ አይፈቀድም። ዲሲፕሊን በግድሽ ጤነኛ ሰው ሆኛለሽ ተገድ ሳትፈልጊ ድባቡ አሁን ቤተክርስቲያን ስንገባ ጸጥ ነው የምንለው። ድንገት ስልካችን ሲጮህ እንኳ እንድንግጣለን። ወይ ሳይለንት አድርገን መግባት አለብን፣ ወይ ደግሞ ኦፍ አድርገን መግባት ያለብን ቤተክርስቲያን ስንገባ። ልክ እንደዛ ድባብ እዚህ ጋር ያለው ድባብ ልክ ስንገባም ጸጥታ ነው፣ ወሬም የለም። ሰው ቢበዛም ወሬ አይፈቀድም። ስለዚህ ያ ሰው በግዱ እዚህ ጋር ሲመጣ ወደ ራሱ እየተመለ ሌሎችን እያየ ድንግጥ እያለ ዝም እያለ ይህን ከጓደኛ ጋር ማውራት አይፈቀድም። በገና ሽንካያሽ በኋላ በቃ ከራስሽ በገና ጋር የራስሽን በገና እያዳመጥሽ ያኛውም የራሱን በገና እያዳመጠ
ከራሱ ጋር ነው የሚያወራው እንጂ ከሰው ጋር አያወራ። እና ትምህርቱ ደግሞ ከባድ ነው። የሚሰጠው ትምህርት በገናው የሚሰጠው የሚፈልገው ስብዕና ስላለ ያን መስፈርት እንድናሟላ ስለምንገደድ ያ ባህሪው ወጣ ያለ ሰው ተስተካክሎ ንስሐ ገብተው ብዙዎቹ ስጋ ወደሙን እየተቀበሉ ንስሐ አባት የላቸው ንስሐ አባት እየያዙ እራሱ ትምህርቱ የሚፈጥረው ተጽዕኖ ስላለ ያ ሰው በጣም ተስተካክሎ ጤነኛ ሆኖ ትዕቢተኛ ተንኮለኛ የነበረ ሰው ሁሉ ከዛ ተላቆ እጅግ ተቀልሶ ነው የሚመጡት። አንዳንዶቹ ደግሞ ያላለላቸው ፍርዱን ተሸክሞ የሚሄዱ ደግሞ አሉ። እየተነገራቸው የማይሰሙም አሉ። ያው ሰው ናቸው። እኛን ፈርድን ፈራጅ ሌላ ስለሆነ ከኛ የሚጠበቀው የሚፈልገው ይሄን ይሄን ስብዕና ነው የሚፈልገው ይሄን ይሄን መስፈርት ነው ብለን በዝርዝር መጽሐፍ ቅዱስ የተቀመጠውን የቅዱስ ዳዊትን ሕይወት መሰረታችን እሱ ስለሆነ በጋኑ እንደዋናነት በብሉይም በሐዲስም ለሐዲሶች መዳረሻ እሱ ያስቀመጠው ቤተክርስቲያናችን ዛሬ ውበቷ፣ ጌጧ፣ ሽልማቷ የቅዱስ ዳዊት መዝሙር ነው። ዜማዋ ደግሞ የቅዱስ ያሬድ ዜማ ነው።